የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሰኔ 25 እና 26 2014 ዓመተ ምህረት ባካሄደው አንደኛ መደበኛ ጠቅላላ ጉባኤ በኢትዮጵያ ባልተለመደ መልኩ አመራሮቹን በመርጫ ቅስቀሳ አወዳድሮ ሰይሟል። ሰሞኑን በተለያዩ አማራጮች የምረጡኝ ቅስቀሳ ሲያደርጉ የቆዩት የፓርቲው እጩ የነበሩ አመራሮች በትናንትናው ዕለት ለፓርቲው የመጀመሪያ ጠቅላላ ጉባኤ ተሳታፊዎች የመዝጊያ ቅስቀሳ አድርገዋል። ቅስቀሳውን ካደረጉት መካከል ለፓርቲው ከፍተኛ ስልጣን የመሪነት ቦታ የተወዳደሩት ፓርቲውን ላለፉት 3 አመታት የመሩት ፕሮፌሰር ብርሃኑ ነጋና ምክትላቸው የነበሩት አቶ አንዷለም አራጌ ይገኛሉ። ሁለቱ እጩዎች ለምክትልነት የመረጧቸውን እጩዎች ይዘው ቅስቀሳቸውን አድርገዋል። ዛሬ ምርጫ ስለሆነ እውነቱን እናገራለሁ። በቁርጠኝነት ቤተሰቦቼ ልጆቼ ትቼ 8 አመት ተኩል የወጣትነት እድሜን ለዓላማ የሰጠው ቆራጥ ሰው መሆኔን በድፍረት መናገር ፈልጋለሁ። አገር ትቼ ፈርጥጫ አላቅም። ንገሩና በየወጣትነት የሚተሳሰው ለምርጫ ቅስቀሳ በተመላለስኩባቸው ወቅት በሰሜንም በደቡብም በምዕራብም በምስራቅም አንድ አይነት ነገር ሰምቻለሁ። እሱ ምንድን ነው? ትልቅ ሆነን ጀምረን ነበር፣ ዛሬ ግን በህዝባችን ፊት አንገታችን ደፋል አላላችሁኝም? እላችሁኛል። ኢዜማ በራሱ መቆም አለበት። የራሱ መልክ የራሱ ቀለም ያለው ፓርቲ ነው። ብልጽግና ከሌለ ነው እናንተን የምንመርጠው እየተባለ ነው። እኛ ከተመረጥን ኢዜማ በህዝብ ዘንድ የሚከበር የሚታመን የሚታቀፍ እናደርገዋለን። ፖለቲካ ማለት ዝም ብሎ መቃወም አይደለም። ፖለቲካ ማለት መጀመሪያ አገር ያለበትን አገር የረገጠችበትን ሁኔታ ማወቅ በጣም ወሳኝ ነው። ሶ ስለ ኢትዮጵያ ስናወራና ኢትዮጵያ ወዴት ትሄዳለች የሚለውን ነገር ስናስብ በረጅሙ የምናስባቸው ነገሮች አሉ። እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር እንፈልጋለን። እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር አገር ሊኖረን ይገባል። በመጀመሪያ አገር ከሌለ ዴሞክራሲ የለም። ዜርፎር አገራችን ያለችበት ሁኔታ ምንድን ነው ብሎ ለዛ አገራዊ ሁኔታ የሚመጥን አመራር መስጠት ነው የፖለቲካ ድርጅቶች ኃላፊነት። ሶ በዛ ዙሪያ የእኛን እና ዮሐንስም ከመረጣችሁ የተረጋጋ ሁሌም ለአገር ቅድሚያ የሚሰጥ ራስን ከፍ ለማድረግ ሳይሆን አገርን ወዴት እንወስዳለን የሚለው ሰሜን ኮከባችን ሆኖ ለሱ ብቻና በዋናነት ለሱ እንሰራለን። የሊቀመንበርነትን ጨምሮ ለሌሎች የኢዜማ ኃላፊነቶች የሚወዳደሩ እጩዎችም ቅስቀሳቸውን ካደረጉ በኋላ የጉባኤው አባላት በሚስጢር ድምጻቸውን ለመረጡት እጩ ሰጥተዋል። በተሰጠው የድምጽ ውጤት መሰረት ኢዜማ ከተመሰረተበት ጊዜ ጀምሮ ፓርቲውን ላለፉት 3 አመታት በመሪነት ያገለገሉት ፕሮፌሰር ብርሃኑ ነጋ በድጋሚ መሪ ሆነው ሲመረጡ፣ አርክቴክት ዮሐንስ መኮንን ደግሞ ምክትል መሪ ሆነው መመረጣቸውን ፓርቲው አስታውቋል። ገዢውን ፓርቲ ብልጽግናን ጨምሮ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት ዶክተር ራሄል ባፌ ኢዜማ አመራሮቹን ለመምረጥ የተከተለውን አዲስ መንገድ ምክር ቤቱ እንደሚያደንቅ ገልጸዋል። የሄዱበት መንገድ ጥሩ ልምድ ነው ብለን እናስባለን። ለምን በኢትዮጵያ ፖለቲካ ውስጥ አንድ ፓርቲ አንድ አይነት ሀሳብ ብቻ ነው የሚያራምደው? የተለየ ሀሳብ ያመጣውን አካል ማጥፋት ነው የተለመደው። አሁን በሀሳብ የበላይነት ይፎካከሩ ነበር፣ ራሳቸውን የሚሰጡበትን መንገድ ነበራቸው። እሱ ጅማሮ ጥሩ ነው፣ እንደ በጎ ጎን ነው ያየነው። አትልም ሀሳቦች መለያየታቸው ውበት እንደሆነ በሁለቱም ሳይድ ያለው አካሄድ ለግንባታው እንደሆነ ማየት ብንችል ጥሩ ነው። እሱ ጥሩ ትንድ ነው። ግን ይሄ አሁን እንደ ላብራቶሪ ነው የምናየው ብለን ነው እኛ የወሰድ ነው። ለምን ከዛ በኋላ ያለው ውጤት ነው ዋናው ወሳኙ። አሁን ያልተለመደ ነገር ስለሆነ እነሱ በዚህ መልኩ እየተፎካከሩ በሚሄዱበት ጊዜ እስከ ኮሚዩኒቲ ድረስ የወረደ ነገር ይሄን አዌርነስ ክሬሽን የሰሩበት አይታይም። ኢቨን እዚህ በሴንትራሊ በአዲስ አበባም ደረጃ መከፈልን እንደሚያመጣ ለምን ሆነ አይነት ነው እንጂ ግንዛቤ አላስጨበጡም። ግን በዛ መልኩ ጅማሮው ጥሩ ነው። ነገር ግን ይህ አዲስ ባህል ውጤታማ ሆኖ አሸናፊውና ተሸናፊው በጋራ መስራት እንደሚችሉ በተግባር ማሳየት እንደሚጠበቅባቸውም ነው ዶክተር ራሄል የተናገሩት። በአዘር ሳይድ ደግሞ ልክ አሁን ከሀገር ውጭ በምዕራባውያን እንደሚካሄደው ሁለቱ ተፎካክረው ተሸናፊውና አሸናፊው ተግባብተው የሚቀጥሉበትን ማሳየት መቻል አለባቸው። እንደገና ደግሞ አሸናፊው ላይክ እኔ እንደ ምሳሌ ትላንትም አንስቼ ነበር፣ ኦባማና ክሊንተን ሲፎካከሩ ክሊንተን ተሸንፋ፣ ግን የኦባማ
ካቢኔ ውስጥ ነበር። እነዚህም በዚህ አይነት አቃፊነትን ያታያሉ ወይ ይሄ ምን ተብቀው ከናንተ ማየት የሚፈልገው ነገር ነው በሚል አስመረጥበት ነበርና ያንን ማሳየት አለባቸው ብዬ አስባለሁ። ተረፈ እንደው ሐሳቡ መነሳቱ ጥሩ ነው በሀገር ደረጃ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንደኛ መደበኛ ጠቅላላ ጉባኤ ዶክተር ጫኔ ከበደንና ዶክተር አማኑኤል ኤርሞን ደግሞ የፓርቲው ሊቀመንበርና ምክትል ሊቀመንበር አድርጎ መርጧል። በዚህም ፓርቲውን ላለፉት 3 አመታት በሊቀመንበርነት የመሩት አቶ የሽዋስ አሰፋ ኃላፊነታቸውን ለቀድሞ ምክትላቸው አሳልፈው ሰጥተዋል። የኢዜማን አዲስ የአመራር ምርጫ ሂደት በተመለከተ ከተለያዩ የፖለቲካ ሳይንስ ምሁራን አስተያየት ለማግኘት ያደረኩት ጥረት አልተሳካም። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።